ሰላም ጤና ስትልኝ እንደምን አላችሁ አላችሁ የየስ ኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት ወይም ዩዝ ኤንድ ኤጁኬሽን ሰፖርት ሰርቪስ ኢትዮጵያ የቴሌግራም ግሩፕ አባላት እንደዚሁም ደግሞ በሊንክድኢን እና በዩቲዩብ በፌስቡክ በተለያየ የኛ ድረገጾች ትዊተር ላይም ጭምር የምትከታተሉን ዛሬ የየስ ኢትዮጵያ ድሬዳዋ ነው የሚገኘው። ድሬዳዋን ያለ ነው የመጣ ነው። በድሬዳዋ ዩኒቨርሲቲ ውስጥ ያሉ ወጣቶችን ለማሰልጠን ነው ምናሰለጥነውም። ስለ ኢምፕሎይቢሊቲ እና ላይፍ ስኪልስ የህይወት ክህሎት እና እንደዚሁም ደግሞ ስራ ለመቀጠር የሚያስፈልጉት ዋና ዋና ነጥቦች ከኛ እስካሁን ከሄድንበት ልምድ ለወጣቶቹ ሼር ለማድረግ እኛን ከወጣቶቹ ጋር ለመተዋወቅ ከነሱም ለመማር ነው የመጣ ነው። የመጀመሪያ ጉዞ ነው ወደ ድሬዳዋ ያደረግነው። እስካሁን ድረስ እዚህ ከተማ አልመጣንም። እኔም አልነበርኩም እዚህና እንግዲህ ለነገ በደንብ እየተዘጋጀን ያለ ነው። ነገ ሰኞ በፈረንጆቹ ማርች 21 ነው ስልጠናችን የሚጀምረው። በዚሁ አጋጣሚ ደግሞ ወደ ሀሮማያም ሀረርም እንደዚህ ድሬዳዋ ከተማ ውስጥም ሳይድ ኤቨንት ማድረግ አስበናል እና እዚህ አካባቢ ያላችሁ ወጣቶች፣ እዚህ አካባቢ ያላችሁ ስራ ላይ ያላችሁ፣ ተለይ ከኛ ጋር በበጎ ፈቃደኝነት መስራት የምትፈልጉ አብራችሁን እንድትሰሩ እንፈልጋለን። ምክንያቱም ይሄ እኛ ሀገር በጣም ብዙ መሰራት ያለበት ነገር አለ። በየደረጃው ማአት ስራ ነው ያለው፣ ማአት እድል ነው ያለው፣ ማአት በረከት ነው ያለው። እያንዳንዷ ችግርም እናያት ችግር በረከት ናት ለኛ የተቀመጠች ለውጥ እንድናረግበት አምላክ ፊታችን ላይ ያስቀመጠው። እንደምታውቁት አንድ የተቸገረ ሰው እናይም እንኳን ምን ይባላል ነው በተለያየ ሃይማኖትም እንደምታውቁት አምላክ በዛ መንገድ ነው አይደል ወደኛ ይመጣ። እንደዚህ ሞያ ደግሞ ብትይሉ በሞያ ምን ይወካላችሁ? አንድ ችግር ስናይ ያ ችግር የኛን ሞያ በመጠቀም ችግሩን ለመፍታት የምንንቀሳቀስበት እድል ነው ማለት ነው። ስለዚህ ማት ወጣት ስራ የለውም ኢትዮጵያ ውስጥ እንደምታውቁት። ይሄ ደግሞ ለኔና ለእናንተ ስራ መስራት ለምንፈልገው ለዚህ ሀገር ላይ የተሻለ ነገር ማድረግ ለምንፈልገው እድል ነው ማለት ነው። ነገር ግን ምን ያስፈልጋል መሰላችሁ ወዳጆች? በጣም የሰው ልጅ ያስፈልጋል። የሰው ልጅ ለሰው እጅግ አስፈላጊ ነው። ሰውን የሚያህል ፍጥረት አምላክ ሌላ የሰራልን የለም አይደል? ትልቁ ክቡር የሆነው የሰው ልጅ ነው አምላክ የፈጠረው ምድር ላይ። የተለያየ ምክንያት ግጭት ኖሮ ስበርት ተጣልተን ምናምን አንዱ አንዱን ቢያቆስልም ሄደን ግን ከሰው የበለጠ ነገር ከአምላክ በስተቀረ ከሰው የተለየ ክፉ አሚን ክቡር የሆነ ከሰው የተለየ ክቡር የሆነ ታላቅ የሆነ በጣም ቀርቦን አብረን ሰርተን ለውጥ ማምጣት የምንችል ሌላ ፍጥረት ምድር ላይ የለም። የሰው ልጅ ክቡር ነው። የሰው ልጅ ታላቅ ነው። የሰው ልጅ አቅም አለው። አሁን ስናይ ደሃ ሊመስል ይችላል፣ ያልተማረ ሊመስል ይችላል፣ ጥሩ ሀሳብ ምናልባት ከአፉ ላይ ወጣ ይችል ይሆናል፣ በጣም ክፉ የምንለውን ነገር አድርጎ ሊሆን ይችላል። ነገር ግን እያንዳንዱ ሰው ሲፍ የተፈጠረው ለጥሩ ዓላማ ነው። ይህን የጥሩ ዓላማ እኔና እናንተ በምንችለው ሁላችንም የችግሩን ባለቤት ስለሆን ማለት ነው። ማንም ላይ ጣት መቀሰር አንችልም። እንደ ዜጋ ኃላፊነት የሚሰማን ሰዎች ከሆነን ነከሌ እንዲያደረጉ ምናምን ከሌ እንዲያደረገ ምናምን ብለን ጣት መቆጠቆም አንችልም። ምክንያቱም ሰዎችን የሚከሱ ራሳቸው ምንድን ናቸው? የተከሰሱ ስለሆኑ ማለት ነው። ምንድን ነው ከኛ የሚጠበቀው? ሰዎቹን ማገዝ ነው የሚጠበቅብን። ሰዎችን ስናግዝ ራሳችንን ነው የምናግዘው። የሰዎቹን ክፍተት ስንሞላ የራሳችንን ክፍተት እየሞላን ያለ ነው። ለሰዎች እድል ስንፈጥር ለራሳችን እድል እንፈጥራለን፣ በቀጥታ በተዘዋዋሪ። እና እንግዲህ የድሬዳዋ ሚሽናችን ምንድን ነው የሚሆነው? ዋናው ዓላማ ተማሪዎችን ማሰልጠን ቢሆንም ጎን ላይ ደግሞ የኢትዮጵያ ወጣቶች የበጎ አድራጎት ቡድን እዚህ አቋቁመን እንሄዳለን ማለት ነው። ለምንድን ነው ይሄን የምናደርገው? ያው እንግዲህ አንድ ስራ ሲጀመር ቅድም ለማለት እንደሞከርኩት በሰዎች ድጋፍ ነው የሚያድገው። ማንም ብቻውን አንድ ነገር የሚያሳድግ ሰው የለም። አምላክ ብቻ ነው ያን ያህል ጉልበት ያለው። እኛ ግን የምናምረው ለውጥ የምናመጣው ትልቅ ነገር ማድረግ የምንችለው ስንተባበር ነው።
እርግጥ ነው አቀማችን ሊለያይ ይችላል፣ ተነሳንችነታችን ሊለያይ ይችላል፣ መልካችን ሊለያይ ይችላል፣ ቋንቋችን ሊለያይ ይችላል፣ የምናውቀው የትምህርት ደረጃ ሊለያይ ይችላል፣ ብዙ ባህሪያችን ሊለያይ ይችላል። የሰው ውበቱ ደግሞ ይሄ ነው። አምላክ በሚያምር ሁኔታ እያንዳንዳችንን ምን አድርጎ ፈጥሯል? የተለያየን አድርጎ ፈጥሮናል። ስለዚህ አሁን በዚች ቪዲዮ የምጠይቃችሁ በዚች ድምፅ ሪከርድ እያረኩ ያለሁት ምንድን ነው፣ በያላችሁበት በተለይ ድሬዳዋ አካባቢ ያላችሁ፣ ሀረር ያላችሁ፣ ሀረማያ ያላችሁ ወጣቶች እና ስራ ላይ ያላችሁ አብራችሁን እንድትሰሩ ይህን እድል ተጠቅመን የአንድ ተማሪ፣ የሁለት ተማሪ፣ የሶስት ተመራቂ ተማሪ እንኳን ህይወት ማሻሻል ሰበብ ነው። እንግዲህ ያውቃችኋል፣ እኔ እንዲህ ያንን ነገር የተለያየ ስራ ሲመጣ ሰበብ ነው የሚሆነው። በሰበቡ ደግሞ ሰዎች ይጠቀማሉ። በበዓል አጋጣሚ ሰው ስናግዝ እንኳን ለልደት እንኳን ሰዎችን በርቱ ስንል በዛ አጋጣሚ ሰዎችን የተሻለ ለማድረግ እድል ስለሆነ እንግዲህ በዚህ በአጭሩ ምንድን ነው የምንላችሁ፣ ድሬዳዋ ላይ ቆንጆ ነገር እንድንሰራ ከዛሬ ጀምሮ ለሶስት ቀን ይቀጥላል። ከዛ በኋላም ደግሞ ይሰራል። ለመጀመር ነው የመጣ ነው፣ ወቁ ስራ ለመጀመር ነው፣ ለማስተዋወቅ ነው የመጣ ነው። ሐዋሳ አካባቢ እየተሰራ ያለው፣ አዳማ እየተሰራ ያለው፣ አዲስ አበባ እየተሰራ ያለው ቆንጆ ቆንጆ ስራዎች፣ ሌሎች ቦታዎችም ላይ እየተጀመሩ ያሉትን ስራዎች እዚህም ለመጀመር፣ እዚህም ካለው ደግሞ ለመማር፣ ከኛ የተሻለ ስራ እየሰሩ ያሉ ካሉ ከነሱም ለመማር መጥተናል። እና እንግዲህ ሁሉም በያላችሁበት ጊዜያችሁ በጣም አሪፍ እንዲሆን እመኛለሁ። ወዳጆቼ ይሄ ሀገር በኔና በእናንተ የጋራ ጥረት፣ በኔና በእናንተ የጋራ ስራ፣ የጋራ መተባበር የተሻለ መሆን ይችላል። ይህንን አብረን ማድረግ እንችላለን። እና ሌላውን ደግሞ አምላክ ይጨምርበታል። ትልቁ የአምላክ ስለሆነ ማለት ነው። ይህንን ነው። ሌላው እንግዲህ በርታ መባባል ነው። እኛ የምንችለው በርታ በርቺ መባባል በንጽህነት የተለያየ እንደቀደም እንዳልኩት አቅማችን፣ እውቀታችን፣ መልካችን፣ ቋንቋችን፣ ብዙ ነገራችን፣ ሃይማኖታችን ይለያይ እናውቃለን። እሱ ችግር የለው። ምንም ብናደርግም አንድ አይነት ማድረግ አንችልም አላለን። የሰው ልጅ አንድ አይነት መሆን አይችልም። የተለያየን ነን እኛ እና ይህንን ግን ወደ ጥሩ ነገር መቀየር ስለምንችል አብረን እንስራ እላችኋለሁ። ከኢትዮጵያ ጋር ስሩ። እናንተ ጋር የጀመራችሁት ሀሳብ ካለም ወደ እኛ አምጡ። ተጋግዘን ተረዳርተን የተሻለ ነገር እናደርጋለን። እኛ በንጹህ ሆነ ስንሰራ አምላክም ያግዘናል። እና ይህን ለማለት ነው። እንግዲህ ዛሬ መጥፎ ጉንፋንም ይዞኛል፣ ግን ጉንፋን ስለያዘኝ ወሩም ስላለ ብዬ አይደለም መዳከም ያለብኝ። ጭራሽ ህመሙን ሳይሆን ስራዬ ላይ አተኩሬ የተሻለ ነገር እንዳደረግ ራሱ አንድም ቺ ቪዲዮ ሪከርድ ማድረገው ይህችን ጉንፋን ማስታወስ ፈልጌ ነው፣ እጅ እንዳልሰጠው እንድትረዳ። በጣም ቻሌንጅ ብታደርገኝም ከአላማዬ ላይ ወደኋላ አልመለስም ብሎ ለወጣቶች ነገ የምነግረው አንዱ ይሄ ነው። ያመኛል ምናምን እንደዚህ ብዙ ምክንያት አለ። አለመስራትን እናስብ ካልን ብዙ ምክንያት አለ። እንዳንሰራም ከፈለገ እንስራ ካልን ብዙ ምክንያት ነው ያለው። ምናልባት ይህም ቪዲዮ አይቶ ሁለት ሰው እንኳን ቢነቃቀለ እኔ ስራ ሰራው ማለት ነው። እችን ቀን ማስብ ይውላለሁ። እና እንግዲህ በያላችሁበት መልካም ጊዜ ይሁንላችሁ። አመሰግናለሁ። ፈቃዱ ረታ ነኝ ከድሬዳዋ።